Buenos noches. Buenos noches. ¿Y viene de su rosca? ¡Ya! ¡Vasca! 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 ትልቅ ጥፋት ነው የደረሰው እዚህ ጋር ትልቅ ዳሜጅ ነው ያደረሰው ጋር ሳጋ ጋር ታሳየ ምን አይነቱ ፍጡር ነው ቆይ እዚህ ጋር ይሄ ምግብ እያለ ምንድነው ያታግል ገዳም አለን አይደል? እንግዲህ ነው ነው እንደዚህ አይነት ሰዎች ታውቃላችሁ? በባዶ እግሩ አንተ ለምን ዝም ትተናል እንዴ? እዚህ ውዝም ይሁን ላንተ ትክክለኛ ነው። ስምህ ማን ነው? አንተ ሮይስ ያማረኛው ስም ይላል። ቤተሰብ ሮይስ ነርክ? አራት ወጥ ወምረፍ ከስንት ድካም በኋላ ተመልሰናል። ሰላም ጉዞ ተጀምሯል። እየዘነበ ነው። በርታ በርታ ይላቸዋል ቢናታ ይሻታል። ብርድ ነው እየዘነበ ነው። ለሙቀት ተብሎ ነው። ደግሞ ክፉ ነገር እንዳታስብ ያው አሚን ጣፉ
አሜን አሜን ነው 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 የዝናብ ተበቃ በኋላ አሁን ብዙ ዘይት ዳሪ ተግራራ በዛብኝ አሁን ደግሞ ሲሊንደር እዚህ ወረዶ ነው ሲሊንደር እዚህ በስንት መከራ ኦፍ ደረሰ ለጭቅጭቅ ሲቹዌሽን ይላል ታርዛናችን ዘሪል ታርዛን ይላል ይህ ሰው ይቆይ ተይታ ነው ሊገጣጠመው አንተም ገባ ካሊድ እየፈለኩ ነው አይ በእናት በጣፈ ታድርከኝ የቷል የቷል ተገረደ እሺ በጣፈ ታድርከኝ በዛ ደሞ ሞቶት ትደገ ታርዛናች ታርዛን ተበጅ ለያ በጣም አትታክት በእናትሽ ውሃውን ይዛ ምናምን ከፊት ደቅ ብላ ነው መቼ ነው ደሞ መተ ከጎኔ ተኛው ኦንሊ ጋርድ ካን ጀጅ ሚ ነው አምትለው ተመችቶኝ ነበር መጀመሪያ ባራቸ ከስተከይ ደረት እንዳይገባ አይገባም ድሬድ ይሽፍኑታ ምን አሁንም ዋና አልገባ ነው አሁን ዋና ውስጥ ልገባ ነው እሺ እና አሁን ልገባ ነው ድጋሚ ታርዛን አንተን እኮ አማዞን ውስጥ መክተት ነው እናቴ ትንሽ ወስዶ አማዞን ውስጥ መጣል ነው እኛ እኮ አይደለም ብሎ ጉዞ ወዴት ይላል? ወዴት ነው ጉዞ? ጭቃባስ
ወዳለው አራቴ ዲቃስ በል እኮ ይሁን በባዶ ጉሮ ነው እንዲሆን መሮጥ እኮ ነው ማልከበደኝ አባቴ ይሮጣል እሺ ቀልባችሁን ተናገራችሁት አሁን ወልክ ይሄ ነው ያ ወይ ካን ወይ ትቀራብ ብለን ጫማችን እናልቅና እጥፍታ ባገ አ ጃባክር ብለን እ እሰማ ላካ ከዚህ ነው ያሸጉ ይልኩልን ቆርጥታል ለማረግ አባዝ ወደ አሉት ነገር ደርሰናል ወደ ሆነው አ ጭቃ ባዝ ደርሰናል አ አለ ማለ ማላቆማ ወይ ዘጭቃ ይረክ ማለት ይረክ ነፈዞች ገናውን ገና ይመጣሉ አያየሩት እንደፈራም እስቲ እስቲ ዮነ የሳምና ማስተቀን እየሰራ ያለው እንትስ ስለላ ነው እንዴ አስከ ሜካፕ ባይ ማርዘይ ስላል ሬዲ ማርዘይ
ታለ ይወጣ አስመልስ ነው ሲወጣ አስመልስ ደግሞ አስመልስ ነው ከተማ ይዞ ወደ ቻለ ራቦ አዶ አንተ ቢሆን ይረዳህ ገለሮ ገለሮ አሁን እንዴት ነው የምሻገረው? ይሄን እንዴት ነው የምሻገረው? በጣም ነው የምትይለው። ይሄው ይሄ ገባሽ ገባሽ። እዴ ለካ እዚህ ሌላ ታሪክ አለ። አረ አረ ሌላ መልእክት አለው? ይሄ ነገር ሌላ መልእክት አለው?